ጤና ይስጥልኝ። ከድሬቲዮ በሺ ወንዙ መላኩ ነኝ። ዓለም አቀፉ የወንጀለኞች ፍርድ ቤት የአፍሪካ መሪዎች ላይ ተጽዕኖና ጫና እያደረገ ነው ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የዓለም አቀፉ ወንጀለኞች ፍርድ ቤት በአፍሪካውያን መሪዎች ላይ ተጽዕኖ እያደረገ ነው ሲሉ ወንጅለዋል። የአፍሪካ መሪዎችም የፍርድ ቤቱን ተግባር መቃወም እንቀጥላለን ብለዋል። ጠቅላይ ሚኒስትሩ በአሁኑ ጊዜ ኢትዮጵያ በ11.4% እድገት እያስመዘገበች ነው ብለዋል። በአገሪቱ የባቡር መስመር ዝርጋታ እንዲሁም ሌሎች ፕሮጀክቶች እየተስፋፉ መሆናቸውንም አስቀምጠዋል። ዓለም አቀፉ የወንጀለኞች ፍርድ ቤት ለሱዳኑ ፕሬዚደንት ኦማር አልበሽር የእስር ትዕዛዝ የጻፈ ሲሆን የኬንያው ፕሬዚደንት ኡሁሩ ኬንያታም ባለፈው ፍርድ ቤቱ ባቀረባቸው ክስ ባለፈው ሳምንት ፍርድ ቤት መቆማቸው የሚታወስ ነው።